ሰላም ጤና ይስጥልን እንደምን አምሽታችኋል ተመልካቾቻችን ከናው ቴሌቪዥን የዕለተ አርብ ሰኔ 21 ቀን 2016 ዓ.ም ምረት የምሽት ዜናዎችን ከናው ቴሌቪዥን ዘን ቀርበናል ከዜናዎቹ ጋር ብራንሽት ነኝ አርእስተ ዜና ከ4500 በላይ በህገወጥ የሰዎች ዘውውር ከሀገር ሊወጡ የነበሩ ዜጎችን ይዣለው ሲል የፌደራል ፖሊስ አስተውቀ በደወሎ ዞን ጃማደጎሎ ወረዳ በቀበሌ ማህበራት እስከ 3500 ብር ሲሸጥ የነበረው ያፈረ ማዳበሪያ አሁን ላይ በነጋዴዎች እስከ 10000 ብር ድረስ እየተሸጠ መሆኑ ተገለጸ። ከውጭ የምዕራብ አፍሪካ መከላከያ ኃላፊዎች 2.6 ቢሊዮን ዶላር ለጸጥታ ዘርፍ እቅድ መያዛቸውን ገለጹ። ኢራን ፕሬዝዳንታዊ ምርጫዋን በዛሬው ዕለት ስታካሂድ መዋሏ ተገለጸ። በቅድሚያም በበጀት አመቱ ከ4500 በላይ በህገወጥ የሰዎች ዝውውር ከሀገር ሊወጡ የነበሩ ዜጎችን ይዣለው ሲል የፌደራል ፖሊስ አስታወቀ። የኢትዮጵያ ፌደራል ፖሊስ በ2016 በጀት አመት 4563 በህገወጥ የሰዎች ዝውውር ከሀገር ሊወጡ የነበሩ ዜጎችን መያዙን 173 አስኮበላዮች በቁጥጥር ስር መዋሉን አስታውቋል። የኢትዮጵያ ፌደራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የ2016 በጀት ዓመት የሥራ አፈጻጸም ግምገማ ማካሄዱን ገልጾ በበጀት ዓመቱ ያከናወናቸውን ተግባራት አስመልክቶ ባጋራው መረጃ ከ381000 በላይ የአሜሪካ ዶላር 1,118,387 የተለያዩ ሀገራት ገንዘቦች መያዙን አስታውቋል። በበጀት ዓመቱ ከ307 ኪሎ ግራም በላይ ኮኬይንና 6906 ኪሎ ግራም ካናቢስ መያዙን አመላክቷል። በተጨማሪም 767 የተለያዩ ተሽከርካሪዎች እንዲሁም 179 ባጃጅ እና ሞተር ሳይክሎች 109 ኪሎ ግራም ወርቅ 27 ኪሎ ግራም የዞን ጥርስ ከኢትዮጵያ ጉምሩክ ኮሚሽንና ከሌሎች ባለድርሻ አካላት ጋር በመተባበር መያዙን ባጋራው መረጃ ጠቁሟል። በበጀት ዓመቱ ለ898 ተቋማት ያለምንም ጸጥታ ችግር አስተማማኝ ጥበቃ አድርጊያለሁ ብሏል። ሀገር አቀፍ ምርጫዎች በሚደረጉበት ወቅት ለአካል ጉዳተኞችና ለአረጋውያን ምቹ ሁኔታ መፍጠር እንደሚገባ ኢሰመኮ አሳሰበ። ኢሰመኮ ሰኔ 16 ቀን 2016 ዓ.ም በአራት ክልሎች የተካሄደው የስድስተኛው ዙር ቀሪና ድጋሚ ምርጫዎች የሰብአዊ መብቶች ክትትል ሪፖርት ያቀረበ ሲሆን በቀጣይ በሚደረጉ ምርጫዎች የድምፅ መስጫ ጣቢያዎች ለአካል ጉዳተኛ፣ ለአረጋውያን እንዲሁም ለሴት መራጮች ይበልጥ ምቹና ተደራሽ በሆኑ አካባቢዎች እንዲቋቋሙ ለማድረግ ትኩረት ሰጥቶ መስራት እንደሚገባ አሳስቧል። ኮሚሽኑ አክሎም የወጣቶች የአረጋውያንና የአካል ጉዳተኞችን የምርጫ ተሳትፎ መብት የተመለከቱ ፖሊሲዎችን መቅረጽ ያስፈልጋል ያላቸውን ጉዳዮችም አመላክቷል። ኢሳያስ አሸናፊ ተጨማሪ አለው። የስድስተኛው ዙር ጠቅላላ ምርጫ የድምጽ አሰጣጥ ሂደት በሰኔ ወር 2013 ዓመተ ምህረት በመስከረም ወር 2014 ዓመተ ምህረት እና በየካቲት ወር 2015 ዓመተ ምህረት በሶስት ዙሮች የተካሄደ ሲሆን የህዝብ ተወካዮች ምክር ቤት ካሉት 547 መቀመጫዎች መካከል በ471 የምርጫ ክልሎች በዚህ ወቅት ምርጫ ተካሂዶ ነበር። ቀሪዎቹ 76 የህዝብ ተወካዮች ምክር ቤት መቀመጫዎች በተለይ ከሰላምና ጸጥታ ጋር በተያያዘ ችግር ምርጫ ያልተካሄደባቸው በመሆኑ ቀሪ ምርጫ የሚደረግባቸው እንዲሁም በመራጮች ምዝገባ በድምጽ አሰጣጥና ቆጠራ ሂደቶች ላይ በታዩ የአሰራር ክፍተቶች ምክንያት ድጋሚ ምርጫ እንዲካሄድ ውሳኔ ተላልፎባቸው ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ ከሰኔ ወር 2013 ዓመተ ምህረት አንስቶ በቀሪዎቹ የምርጫ ክልሎች ላይ ምርጫ ለማካሄድ በማቀድ በመስከረም ወር 2014 ዓመተ ምህረት፣ በታህሳስ ወር 2014 ዓመተ ምህረት፣ በግንቦት ወር 2014 ዓመተ ምህረት እና በጥር ወር 2015 ዓመተ ምህረት ዝግጅቱን ጀምሮ እንደነበር ይታወሳል። ይሁንና ምርጫ በሚከናወንባቸው አካባቢዎች ያለው የጸጥታ ሁኔታ መሻሻል ባለማሳየቱና በአስቸኳይ ጊዜ አዋጅ መታወጅ ምክንያት ምርጫው ሳይከናወን ቆይቷል። በመጨረሻም መጋቢት 1 ቀን 2016 ዓመተ ምህረት ይፋ በተደረገውና በልዩ ልዩ ምክንያቶች በተሻሻለው የምርጫ ጊዜ ሰሌዳ መሰረት ከቀሪዎቹ የምርጫ ክልሎች መካከል በአፋር፣ በቤንሻንጉል ጉምዝ፣ በማዕከላዊ ኢትዮጵያና በሶማሊ ክልሎች ውስጥ በሚገኙ 29 የምርጫ ክልሎች ለ26 የክልል ምክር ቤቶች የምርጫ ሂደቱና ዋና ዋና ተግባራት ተከናውኖ የድምጽ መስጫ ሂደቱ ሰኔ 16 ቀን 2016 ዓመተ ምህረት ተካሂዷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 16 ቀን 2016 ዓመተ ምህረት በአፋር፣ በቤንሻንጉል ጉምዝ፣ ማዕከላዊ ኢትዮጵያና ሶማሊ
ክልሎች በተደረገው የ6ኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ወቅት ያከናወናቸውን የሰብአዊ መብት ሁኔታ ክትትልና ግኝቶችን የያዘ የመጀመሪያ ደረጃ ሪፖርት ይፋ አድርጓል። ኢሰመኮ በምርጫው የሰብአዊ መብቶች ክትትል የሚያደርጉ 9 ሴቶችና 22 ወንዶች በአጠቃላይ 31 ባለሙያዎችን አሰማርቶ የነበረ መሆኑን ገልጾ ሰኔ 21 ቀን ይፋ ባደረገው የመጀመሪያው ሪፖርት በዋናነት ምርጫው በተካሄደባቸው ሁሉም ክልሎች ከተደራጁ የምርጫ ጣቢያዎች መካከል ለሀገር ውስጥ ተፈናቃዮች ተብለው በቤኒሻንጉል ጉምዝ መተከል ዞን ጉባ ወረዳ ስር የተደራጁትን 5 ልዩ የምርጫ ጣቢያዎችን ጨምሮ በተመረጡ 201 የምርጫ ጣቢያዎች ላይ የተከናወነውን የድምጽ አሰጣጥ ሂደትን የተመለከተ መሆኑን አስታውቋል። የኢሰመኮ የሴቶች ህጻናት አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ርግበህ ገብረ ሐዋርያ በእለቱ ተዘዋውረው የተመለከቷቸውን የምርጫ ጣቢያዎች በመጥቀስ በቀጣይ ምርጫዎች የድምጽ መስጫ ጣቢያዎች ለአካል ጉዳተኞች፣ ለአረጋውያን እንዲሁም ለሴት መራጮች ይበልጥ ምቹና ተደራሽ በሆኑ አካባቢዎች እንዲቋቋሙ ለማድረግ ትኩረት ተሰጥቶ መሰራት እንደሚገባ አሳስበዋል። አክለውም የምርጫ መዝገብ ላይ የሚሟሉ እንደ እድሜ፣ አካል ጉዳተኝነት፣ የአካል ጉዳት አይነት የመሳሰሉ መረጃዎች የወጣቶች፣ የአረጋውያንና የአካል ጉዳተኞችን የምርጫ ተሳትፎ መብትን የተመለከቱ ፖሊሲዎችን ለመቅረጽ ግብዓት ሆነው የሚያገለግሉ በመሆናቸው የኢትዮጵያ ብሔራዊ ምርጫ ቦርድና የሚመለከታቸው ባለድርሻ አካላት ለምርጫ አስፈጻሚዎች በመራጮች መረጃ አያያዝ ዙሪያ የሚሰጡ ስልጠናዎችንና ለዜጎች የሚሰጡ የመራጮች ትምህርቶችን እንዲያስፋፉ ጥሪ አቅርበዋል። በጸጥታ ችግር ምክንያት ምርጫው ሳይደረግባቸው ከቀሩት በቤንሻንጉል ጉምዝ ክልል ከሚገኙ የተወሰኑ የምርጫ ጣቢያዎች በስተቀር ምርጫው በአብዛኛዎቹ አካባቢዎች በተረጋጋ ሁኔታና አሳሳቢ የጸጥታ አደጋና ስጋት ሳይደርስ መከናወኑን ኮሚሽኑ ገልጾ በዚህ ሪፖርት ያልተካተቱ ሌሎች የቅድመ ምርጫ፣ የምርጫ ዕለትና የድህረ ምርጫ ተግባራትን የተመለከቱ ግኝቶችን የማጠናቀሩ ሂደት እንደተጠናቀቀ ይፋ እንደሚያደርግ ኮሚሽኑ ገልጿል። በደቡብ ወሎ ዞን ጃማ ደጎሎ ወረዳ በቀበሌ ማህበራት እስከ 3500 ብር ሲሸጥ የነበረው የአፈር ማዳበሪያ አሁን ለነጋዴዎች እስከ 10000 ብር ድረስ እየተሸጠ መሆኑ ተገለጸ። አርሶ አደሮቹ በዚህ ህገወጥ ማዳበሪያ ሽያጭ ወረዳና የቀበሌ አመራሮች ተሳታፊ እንደሆኑና በድብቅ የመከዘን እንዲሁም ወደ አጎራባች ወረዳዎች የማዘዋወር ስራ እየሰሩ ነው ሲሉ ለናሁ ቴሌቪዥን ገልጸዋል። የወረዳው ግብርና ቢሮ በበኩሉ በነጋዴዎች በውድ ዋጋ እየተሸጠ ያለው የአፈር ማዳበሪያ ከአጎራባች ወረዳዎች እየገባ ነው ሲሉ ጉዳዩን አስተባብለዋል። ሀብታም አያሌው ተጨማሪ ዘገባ አለው። በአማራ ክልል ባለፈው የ2015-16 የምርት ዓመት አጋጥሞ የነበረው የአፈር ማዳበሪያ እጥረት ዘንድሮም በአብዛኛው የክልሉ አካባቢዎች ተባብሶ መቀጠሉን ናሁ ቴሌቪዥን ከአርሶ አደሮች ለማረጋገጥ ችሏል። በተለይ በክልሉ ካጋጠመው የማዳበሪያ እጥረት ጋር ተዳምሮ የአፈር ማዳበሪያ በጥቁር ገበያ እየተሸጠና በወረዳው አመራሮች በድብቅ እየተከዘነ በመሆኑ ለተደራራቢ ችግሮች መጋለጣቸውን በአማራ ክልል የደቡብ ወሎ ዞን የጃማ ደጎል ወረዳ አርሶ አደሮች ለናሁ ቴሌቪዥን ቅሬታቸውን አሰምተዋል። አርሶ አደሮቹ ከዚህ ቀደም የመሬት ግብር ክፈሉ፣ የአፈር ማዳበሪያ ትወስዳላችሁ ተብለው የነበረ ቢሆንም የመሬት ግብር ከከፈሉ በኋላ ግን ከወረዳው አመራሮች ማዳበሪያ የለም የሚል ምላሽ እንደተሰጣቸው ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ይህ እየተባለ ባለበት ወረዳ ታዲያ በአሁኑ ሰዓት በቀበሌ ማህበራት 3500 ብር ይሸጥ የነበረው የአፈር ማዳበሪያ አሁን ላይ በወረዳው በነጋዴዎች እስከ 10000 ብር ድረስ እየተሸጠ መሆኑን አርሶ አደሮቹ ገልጸዋል። ማዳበሪያውም እንደ ሽንኩርትና ቲማቲም በሁሉም የሸቀጣሸቀጥ ሱቆች በችርቻሮ መቅረቡን ተናግረዋል። አዎ፣ ትልቅ ቅሬታ አለ። ምክንያቱም በትክክለኛ ዋጋው የኩንታል ማዳበሪያ ዋጋ 3500 ብር አካባቢ ነው። አሁን ግን በጥቁር ገበያ ላይ እየተሸጠ ያለው እስከ 10000 ብር ነው። እስከ 10000 ብር ሲሸጥ እንደ ኮንትሮባንድ እቃ ሱቅ ላይ ተደብሮ ሲሸጥ ምንም አይነት ጥያቄ አይሰጥም። አዎ፣ የማዳበሪያ እጥረት አለ ነው የሚባለው እኛ ጋር። ባለፈውም ምንድነው ክብር እና መድን ብዙ ነገር አስከፍለው አርሶ አደሩ ምንም ሳያገኝ የተበተነበት አልነበር፣ አሁን በቅርቡ ማለት ነው። አሁን ላይ ግን በየከተማው ብታይ በጣም የሚገርምሽ ነገር በየከተማው በጣም በቃ በአደባባይ ማለት ይቻላል እየተሸጠ ነው ያለ 8900 ብር ምናምን ማለት ነው። ያው ማዳበሪያ በእኛ በጃማ ወረዳ ከአሁን በፊት ግብርም እና መከላከያም ድጋፍ ምናምን እያሉ
ሲሰበስቡ ቆዩና ከዛ መጨረሻ ላይ መዳበር የለም ነገር አመጡ እና አሁን ያው የሚገርምሽ ነገር አንድ ኩንታል ራሱ አልያዘኝም እና 9,000-8,000-10,000 ድረስ ነው አሁን የተገዛ ያለው ማለት ነው። ይህ ሲሆን ግን አንድም የመንግስት የጸጥታ አካላት ሆነ የግብርና ባለሙያዎች ነጋዴዎች ላይ እርምጃ ከመውሰድ ይልቅ አይቶ እንዳላየ ማለፍን መርጠዋል ሲሉ ምሬታቸውን አሰምተዋል። በዚህ የህገ ወጥ የማዳበሪያ ሽያጭም የወረዳና የቀበሌ አመራሮች ተሳታፊ እንደሆኑና በድብቅ የመከዘን ስራ እየሰሩ እንደሆነ እንዲሁም ወደ አጎራባች ወረዳዎች የማዘዋወር ስራን እየሰሩ ነው ብለዋል አርሶ አደሮቹ። እኛ ግን በፊት ላይ ሰው ወይም ህብረተሰቡ ገበሬው ተረባርቦ ለመግዛት ሲፈልግ ገስቶም የተገኘ ትሸጥም የተገኘ ይታሰራል ተባለ። አሁን ላይ ግን በሱቅ ላይ እየተሸጠ ያዩ ባለሙያዎቹ ምንም አይነት ጥያቄ አይጠይቁ፣ ምንም አይነት ቁጥጥር የለም። በየመስመሩ ልክ እንደ ሸቀጥ ነው እየተሸጠ ያለው ማለት ነው። ይሄን ደግሞ የከተማው ፖሊስም ሌላም በቃ ይሄን ጉዳይ የሚመለከታቸው ሰዎች እያዩ ነው። ፍለፊቱ በቃ ፍለፊት በጋሪ እየተሸጠ ነው። ጥቁሩ የጥቁር ማዳበሪያ የሚባለው 9,000 ብር ኩንታሉ ማለት ነው። ናጩ ሰከ 7,000 ምናምን አካባቢ ነው እየተሸጠ ያለው። አርሶ አደሩ በጣም እየተበዘበዘ ላይ ተቆጣ ነው ያለው ማለት ነው። የሚገርመው ይሄ ነው። ባለፈውም አስተባብሏል የወረዳው ምንድን ነው ከሌላ ወረዳዎች እያመጡ እየሸጡ ነው እንጂ እኛ ለህብረተሰባችንም አልበቃንም እያሉ ነው ያሉት። ግን እኔ የእንትኖቹ ያው በቃ ይሄ ማንም የሚያውቀው ጉዳይ ውስጥ ለውስጥ እየተሸጠ ነው በቃ ስራው ውስጥ እየተጠቀሙበት ነው። እንግዲህ አርሶ ገበሬ ማን ነው ነጋዴ ከየት እንደሚያመጣው ልታውቅ አይችልም። በጣም በሚገርም ሁኔታ አዎ፣ ማለት እየሸጡ ነው ብለን ምናምን ነው ማለት። አሁን ከየትም ቦታ የሚመጣ ነገር የለም። ከኮምቦልቻ ነው ይባላል፣ ግን ውሸት ነው። ከዚሁ ከግብርና ቢሮ እየወጣ ነው የሚባል ነገር እንደዚያ ነገር መረጃ አለ። ያው ግን ሁሉም ነገር ባናቅም እና ከዚሁ ነው ዞሮ ዞሮ ከየትም የሚመጣ አይደለም። ፊት ለፊት ነው እየተሸጠ ያለው። እንዲሁም አሁን ላይ የዘር ወቅት በመሆኑ አንዳንድ አርሶ አደሮች መሬታቸውን ጦም ላለማሳደር በውድ ዋጋ እየገዙ ሲሆን፣ አብዛኛው ህብረተሰብ ግን የሚያደርገው ጠፍቶባቸው ለጭንቀትና ለእንግልት መጋለጣቸውን አክለዋል። ቅሬታም ያው ብናቀርበው የሚቀበለን ስላጣን ምንም አማራጭ ስለሌለ አሁን የዘር እንትን ክረምቱም እየገባ ስለሆነ አሁን ልካምራም ዘረበት ሰዓት ነው አሁን እና ያው ምንም አማራጭ ስለሌለን እየገዛ ነው ያለ ነው በውድ ማለት ነው። እና ወደፊት እንግዲህ ምን እንደምንሆንም በጣም አስቸጋሪ ጊዜ ላይ ያለ ነው። ወደፊት ምን እንደሚፈጠር ይመጣል ነው የሚሉት፣ ግን መጋዘን ላይ እያለ የለም ነው የሚሉት። መጋዘን ላይ እንዳለ መረጃ አለ። ለማህበራት ምናምን ስንጠይቅ አለ መጋዘን ላይ አለ፣ ግን አሁን አይወጣም ምን ተብለናል ነው የሚሉት። ሁልጊዜ ሰልፍ ነው፣ ሁልጊዜ ጩኸት ነው፣ ሁልጊዜ በቃ የቀበሌ ግብርና ባለሙያዎች እንባስ ሲቀራቸው ነው እንትን እያቀረቡልን ያሉት፣ ግን ምን መፍትሄ ሊሰጥ አይቻልም። በፊት አለ አለና ለግብር መሰብሰቢያቸው ሰጡ ማዳበሪያ። ልክ ግብሩ ሲቆም ማዳበሪያ ቆሙ እና እንደዛ አይነት ችግር አለ። ናሁ ቴሌቪዥን የአፈር ማዳበሪያ ለአርሶ አደሮች የለም በሚባልበት ወረዳ ውስጥ በየሸቀጣሸቀጥ ሱቁ የሚቸራቸረው ማዳበሪያ ከየት ተገኘ ሲል የወረዳውን ግብርና መምሪያ ቢሮ ኃላፊ አቶ ኃይሉ አሰፋን በስልክ ጠይቋል። ኃላፊውን ነጋዴዎች ለአርሶ አደሮቹ በውድ ዋጋ እየሸጡት ያለው የአፈር ማዳበሪያ ከአጎራባች ወረዳዎች ወደ ጃማ ደጎሎ ያስገቡት እንጂ በወረዳውና ቀበሌ አመራሮች ለነጋዴዎች የተሸጠ አይደለም የሚል የማስተባበያ ምላሽ ሰጥተዋል። አሁን ገበያ ላይ ይሸጣ ምናምን የሚባለው ጎረቤታችን የሚዳ ወረዳ አዲስ ማዳበሪያ እየገባለት አንዳንድ ነጋዴ ከዛ ሰርቀው ያመጣሉ እና ያንን ገበያ ላይ ሲሸጥ አንዳንድ ይታያል። እንደውም ዋጋው በጣም በተጋነነ እንትን ነው። እኛ ግን ለአርሶ አደሮች መልስ እየሰጠን ያለ ነው። የእኛ ያው ቦታችን በተለያዩ ምክንያቶች ቢዘገይም እንደሚገባ ነው ከላይ አቅጣጫ እየተሰጠን ያለው እና ሲገባ ከዛ ተጠቃሚ ትሆናላችሁ ወደ ህገ ወጥ ማዳበሪያ ግዢ አትግቡ የሚል የማረጋጋት ስራ እየሰራን ያለንበት ሁኔታ ነው ያለው። እንዴትስ ህግ ባለበት ሀገር አርሶ አደሮች በአደባባይ ያለ አግባብ ሲበዘበዙና በአደባባይ የማዳበሪያ ሽያጭ ሲፈጸም እርምጃ አትወስዱም ሲል ናሁ ቴሌቪዥን ለጠየቃቸው ጥያቄም ኃላፊው ማዳበሪያ ሲሸጡ የተገኙ ነጋዴዎች ንብረታቸው መወረሱንና ለአርሶ አደሮች መከፋፈሉን ገልጸዋል። ይሄ በይፋ በግልጽ እንደዚህ ገበያ ላይ አይሸጥም ማዳበሪያ እንደ ህገ ወጥ ማለት ነው። ግን በስውር ነጋዴዎች አንጥተው ደብቀው ሊሸጡ ይችላሉ እንጂ ታይቶም የሚያልፍ የለም። እንዲሁም የግብረ ኃይል ኮሚቴ ያለው እሱ የተከዘነም ካለ ጥቆማ ከደረሰ እሱን አውጥተን በሚሸጥበት ዋጋ እንዲሸጥ ላርሶ አደሩ
የተወያየንበት ሁኔታ ነው ያለ። ኃላፊው ከዚህ ቀደም በወረዳው የተፈጠረው የአፈር ማዳበሪያ እጥረት ከህገወጥ ሽያጭና ከህገወጥ መከዘን ጋር የተያያዘ ሳይሆን ለወረዳው የሚያስፈልገው ከ100,000 ኩንታል በላይ የአፈር ማዳበሪያ ሆኖ ሳለ እስካሁን 50% ብቻ በመግባቱ ነው ሲሉ ማስተባበላቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ገዢው ብልጽግና ፓርቲን ጨምሮ 21 ፖለቲካ ድርጅቶች የሴቶችና አካል ጉዳተኛ አባላቶቻቸውን በተመለከተ የተጋነነ መረጃ ማቅረባቸውን ብሔራዊ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ 21 ፖለቲካ ድርጅቶች ያስገቧቸውን የሴትና የአካል ጉዳተኛ አባሎቻቸውን ቁጥር አጣርተው በአስቸኳይ ካላሳወቁ እርምጃ እንደሚወስድ አስጠንቅቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ትናንት ማለትም ሰኔ 20 ቀን 2016 ዓ.ም ማምሻውን በይፋው የማህበራዊ ትስስር ገጹ ባስራጨው መግለጫው ገዢው ፓርቲ ብልጽግናን ጨምሮ 21 የፖለቲካ ድርጅቶች የተሳሳተ የአባላት መረጃ ማቅረባቸውን አስታውቋል። የፖለቲካ ድርጅቶቹ በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኞች አባላት አሃዝ በ2014ና በ2015 ዓ.ም ባቀረቡት ቁጥር አንጻር የተጋነነ ሆኖ ማገኘቱን ይፋ አድርጓል። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች የአባላቶቻቸውን ሙሉ መረጃ ለቦርዱ እንዲያቀርቡ መጋቢት 25 ቀን 2016 ዓ.ም መረጃዎቹን እንዲያሳውቁም መጠየቁን አስታውሷል። ይሁንና ከእነዚህ 21 የፖለቲካ ፓርቲዎች ውስጥ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን ያቀረቡት 10 ብቻ ናቸውም ብለዋል። 11 የፖለቲካ ፓርቲዎች በአንድ ዓመት ውስጥ ከ10,000 እስከ 900,000 የሚደርሱ የሴትና አካል ጉዳተኛ አባላት ቁጥር ማቅረባቸውን ቦርዱ በጥያቄ አንስቷል። ይሁን እንጂ ለዚህ አሃዝ ተገቢውን መረጃ እንዲቀርቡ ቢጠየቁም ቦርዱ ይህን መግለጫ እስካወጣበት ዕለት አንድ ቀን ቀደም ብሎ ሰኔ 19 ቀን 2016 ዓ.ም ድረስ ምላሽ አለመስጠታቸው ተገልጿል። ቦርዱ አክሎም ይህ መግለጫ ከወጣበት ሰኔ 20 ቀን 2016 ዓ.ም ጀምሮ ለ7 ተከታታይ ቀናት መረጃዎችን ካላቀረቡ የተጠየቁትን የማይፈጽሙ ከሆኑ እርምጃ እንዲወስድባቸው ገድዳለ ብሏል። 21 የፖለቲካ ድርጅቶች ያሏቸው የሴትና የአካል ጉዳተኛ አባላት ቁጥር እያስታወቁ ቢሆንም ምርጫ ቦርድ ግን መረጃዎቹ አላሳመኑኝም ብሏል። ምርጫ ቦርድ በቀጣይ 7 የስራ ቀናት ምላሽ እንዲሰጣቸው ከጠየቁ ፖለቲካ ፓርቲዎች መካከል ገዢው ፓርቲ ብልጽግና እንዲሁም ደግሞ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ኢሶዴፓ፣ ራያ ራዩማ ዲሞክራሲያዊ ፓርቲ እንዲሁም የወላይታ ብሔራዊ ንቅናቄ ተጠቃሽ መሆናቸውን ናሁ ቴሌቪዥን ከቦርዱ መረጃ ለመመልከት ችሏል። ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ ማቅረቡ ተሰማ። በ2013 ዓ.ም ህጋዊ ሰውነቱ የተሰረዘው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ከፍትህ ሚኒስቴር ጥያቄ እንደቀረበለት የኢትዮጵያ ብሔራዊ ምርጫ ቦርድ አረጋግጧል። የፍትህ ሚኒስቴር ጥያቄውን ያቀረበው የህዝብ ተወካዮች ምክር ቤት ባለፈው ግንቦት ወር መጨረሻ ያጸደቀውን በአመፅና በህገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለውን አዋጅ መነሻ በማድረግ መሆኑም ተጠቁሟል። ወንጌል ፈቀደ ተጨማሪ አላት። ህወሓት በልዩ ሁኔታ እንዲመዘገብ የፍትህ ሚኒስቴር ለምርጫ ቦርድ ጥያቄ አቅርቧል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ቀርቧል። ምርጫ ቦርድ ጥያቄውን ከፍትህ ሚኒስቴር እንደቀረበለትም አስታውቋል። ብሔራዊ ምርጫ ቦርድ ህወሓት ኃይልን መሰረት ባደረገ የአመፃ ተግባር ላይ መሳተፍን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ እገዳ መጣሉ ይታወሳል። የህወሓት ተወካዮች ከኢትዮጵያ መንግስት ባለስልጣናት ጋር በደቡብ አፍሪካ ፕሪቶሪያ የግጭት ማቆም ስምምነት በጥቅምት 2015 ከተፈራረሙ ከመንፈቅ በኋላ ቦርዱ ያስተላለፈውን ውሳኔ እንዲያነሳ ፓርቲው በደብዳቤ ጥያቄ አቅርቦ ነበር። ምርጫ ቦርዱ ህወሓት ያቀረበው የህጋዊ ሰውነት የማስመለስ ጉዳይ በህግ የተደገፈ ሆኖ አለመገኘቱን በመጥቀስ ጥያቄውን አለመቀበሉን በግንቦት 2015 በይፋ አስታውቋል። ምርጫ ቦርድ ለዚህ በማስረጃነት የጠቀሰው በ2011 ዓ.ም የጸደቀው የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ነው። በዚህ አዋጅ ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች እንደሌሉ የገለጸው ቦርዱ ፓርቲው እውቅና ሊያገኝ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብ መሆኑ በደብዳቤው አመላክቶ ነበር። ብሔራዊ ምርጫ ቦርድ በህወሓት ጉዳይ ያነሳው ይህን የህግ ክፍተት የሚደፍን የአዋጅ ማሻሻያ የህዝብ ተወካዮች ምክር ቤት ባለፈው ግንቦት ወር መጨረሻ አጽድቋል። የአዋጅ ማሻሻያው በአመፅና በህገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችል ነው።
አንድ የፖለቲካ ቡድን ኃይልን መሰረት ያደረገ ያመጽ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስነ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ካረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል የአዋጅ ማሻሻያው ደንግጓል። የፍትህ ሚኒስቴር ይህንኑ አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ አቅርቧል። ከሁለት ቀን በፊት ሰኞ ሰኔ 17 ቀን 2016 ዓ.ም ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭ ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መላኩ ተገልጿል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፍርሚያ ያረፈበት ይህ ደብዳቤ ለምርጫ ቦርድ መድረሱ የቦርዱ ኮሚኒኬሽን ክፍል አረጋግጧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ ገልጿል። ከሶስት ሳምንት በፊት የጸደቀው የአዋጅ ማሻሻያ በሰላማዊና ህጋዊ አግባብ ለመንቀሳቀስ መስማማታቸውን ከሚመለከተው የመንግስት ተቋም የሚሰጠውን የማረጋገጫ ያገኙ የፖለቲካ ቡድኖች ማመልከቻውንና አባሪ ሰነዶች ባቀረቡ በ15 የስራ ቀናት ውስጥ ምርጫ ቦርድ ምዝገባውን ይፈጽማል ሲል ይደነግጋል። ለምርጫ ቦርድ ከሚቀርቡ ሰነዶች ውስጥ የፖለቲካ ፓርቲ ፕሮግራምና መተዳደሪያ ደንብ ይገኝበታል። የፖለቲካ ፓርቲ ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ ሰነድ በፍርሚያቸው ተረጋግጦ መቅረብ እንዳለበት የአዋጅ ማሻሻያው በተጨማሪነት ያዛል። የፖለቲካ ፓርቲው ኃላፊዎች ስምና አድራሻም በመዝገባ መስፈርትነት ተቀምጧል። ምርጫ ቦርድ በዚሁ መልኩ የቀረበለትን ማመልከቻ ውድቅ የማድረግ አማራጭ በአዋጅ ማሻሻያው አልተሰጠውም። ሆኖም ቦርዱ አመላካቹ በቀጥታ ያለምንም ማጣራት የሚመዘገበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚያደርግበት ስነ ስርዓት በማሻሻያው እንደተካተተ አዋጁ ለፓርላማ በቀረበበት ወቅት የተሰራጨ የማብራሪያ ሰነድ ያስገነዝባል። በአዋጅ ማሻሻያው ያካተተው ይህ ድንጋጌ ምርጫ ቦርድ በልዩ ሁኔታ በሚመዘገቡ የፖለቲካ ፓርቲ ላይ ለሁለት ዓመታት ያህል ልዩ ክትትል እንዲያደርግ የሚፈቅድ ነው። በዚህ መሰረት በመጀመሪያ 6 ወራት ውስጥ የተመዘገቡ ፓርቲ የፖለቲካ ሰነዶች ከአዋጅ ማሻሻያው ድንጋጌዎች ጋር የተጣጣመ እንዲሆን ማድረግ ይኖርበታል። ከነገ ሁለት ጀምሮ ላልተወሰነ ጊዜ ከመገናኛ ወደ ቦሌ የሚወስደው መንገድ ዝግ እንደሚሆን የከተማዋ ትራፊክ ማኔጅመንት ባለስልጣን አስታወቀ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በዛሬው ዕለት ባሰራጨው መረጃ ከመገናኛ ወደ ቦሌ የሚወስደው መንገድ ከነገ ጀምሮ ላልተወሰነ ጊዜ ለተሽከርካሪ ዝግ እንደሚሆን አስታውቋል። አዲስ አበባ ከተማ እንደ ስሟ ውብና ምቹ ለማድረግ የከተማ አስተዳደሩ ያከናወናቸው ካሉ ዘርፈ ብዙ ተግባራት መካከል አንዱ የኮሪደር ልማት ስራ መሆኑን ባለስልጣኑ በመረጃው አስታውሷል። በመሆኑም ይህን ስራ በአጭር ጊዜ አጠናቆ የትራፊክ እንቅስቃሴውን ምቹ ለማድረግና እንግልትን ለማሳጠር ሲባል መንገዶችን መዝጋት ማስፈለጉን አስታውቋል። በመሆኑም ከመገናኛ ወደ ቦሌ የሚወስደው መንገድ ከሀያት ሆስፒታል በኋላ ከነገ ጀምሮ ማለትም ከሰኔ 22 ቀን 2016 ዓ.ም ጀምሮ ላልተወሰኑ ቀናት ከጠዋቱ 12 ሰዓት ጀምሮ ሙሉ ቀንና ምሽትን ጨምሮ ለማንኛውም አይነት ተሽከርካሪ ዝግ መሆኑን አስታውቋል። አሽከርካሪዎችም ይህንኑ በመገንዘብ ወደ ሆስፒታሉ ከመድረሳቸው በፊትና ሆስፒታሉ አጠገብ ያሉትን ቀይ መታጠፊያዎችን በአማራጭነት እንዲትጠቀሙ በአክብሮት እንጠይቃለን ሲል ባለስልጣኑ አሳስበዋል። በዚሁ አጋጣሚ የከተማዋ ነዋሪዎች በልማት ስራው ምክንያት እየተፈጠሩ ላሉ ጊዜያዊ እንግልቶች ላሳያችሁ ትዕግስትና ትብብር ከልብ አመሰግናለሁ ብሏል ባለስልጣኑ። የሶማሌ ክልል ምክር ቤት አባል የነበሩት ጁዌሪያ መሐመድ ቤተሰቦች ተገቢውን ፍትህ አለማግኘታቸውን ገለጹ። በጅጅጋ ከተማ አየር ማረፊያ ቅጥር ግቢ ውስጥ በፌዴራል ፖሊስ አባል በጥይት ተመቶ የተገደሉት የሶማሌ ክልል ምክር ቤት አባልና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩ ጁዌሪያ መሐመድ ቤተሰቦች ተገቢውን ፍትህና ካሳ አለማግኘታቸውና በክልሉ ጸጥታ አካላት ተጽዕኖ እየደረሰባቸው መሆኑን ገልጸዋል። የጁዌሪያ ቤተሰቦች ተገቢው ፍትህና ካሳ አለማግኘታቸውን ሳያንስ በክልሉ ጸጥታ ኃይሎች ማስፈራሪያ፣ ድብደባና እስር እየደረሰብን ነው ሲሉ መግለጻቸውን አዲስ ስታንዳርድ ዘግቧል። ጥቅምት 15 2015 ዓ.ም የክልሉ ምክር ቤት አባሏ ጁዌሪያ የተገደሉት ከውጭ ሀገር የመጡትን እህታቸውን ለመቀበል በሶማሌ ክልል መዲና ጅጅጋ በሚገኘው ገራድ ዊልዋል አየር ማረፊያ ባመሩበት ወቅት የፌዴራል ፖሊስ አባል በከፈተባቸው ተኩስ ነበር።
በተከፈተባቸው ተኩስ ከ13 ዓመት ታዳጊ ልጃቸው ጋር ቤተሰባቸውን ለመጠየቅ ከአሜሪካ የመጡት የጁዌሪያ እህት አያር መሐመድ በሶስት ጥይት እግራቸውን ሲመቱ ልጃቸውና የክልሉ ካቢኔ አባል የሆኑት አብድራሻድ መሐመድ ላይ የመቁሰል አደጋ አድርሷል። በእለቱ በተፈጸመው ጥቃት በሶማሌ ክልል ተጽዕኖ ፈጣሪ የነበሩት የምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ጁዌሪያ ወዲያው ህይወታቸው ሲያልፍ፣ እህታቸው አያር ላይ በደረሰው ጉዳት በሕክምና ሲረዱ ቢቆዩም አንደኛው እግራቸው መዳን የማይችል በመሆኑ ተቆርጧል ነው የተባለው። ወንጀሉ ከተፈጸመ ከወራት በኋላ በክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑት ጁዌሪያ የግድያ ወንጀል ተጠርጥሮ ክስ የተመሰረተበት የጸጥታ አባሉ ጥፋተኛ ሆኖ በመገኘቱ በሞት ቅጣት እንዲቀጣ በፍርድ ቤት ውሳኔ ተላልፏል። የቅጣት ውሳኔውን ያስተላለፈው በጅጅጋ ከተማ የጅጅጋ ዞን ከፍተኛ ፍርድ ቤት ችሎት ሲሆን በፍርድ ሂደቶቹ የሟች ቤተሰቦች እንዳይገኙ መደረጉና ቅሬታ ማስነሳቱን ዘገባው አክሏል። ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የምዕራብ አፍሪካ የመከላከያ ኃላፊዎች 2.6 ቢሊዮን የአሜሪካ ዶላር ለጸጥታ ዘርፍ እቅድ መያዛቸው ገለጹ። የምዕራብ አፍሪካ የመከላከያ ኃላፊዎች በክልሉ እየተባባሰ ያለውን የጸጥታ ችግር ለመቅረፍ 5000 የሚደርስ ተጠባባቂ ኃይል ለማሰማራት እቅድ መያዛቸው ተገልጿል። በአመት 2.6 ቢሊዮን ዶላር የሚፈጀው ይህ እቅድ በናይጄሪያ ዋና ከተማ በተካሄደው የመከላከያ ባለስልጣናት ስብሰባ ላይ ለሀገራት መሪዎች ቀርቧል ነው የተባለው። የናይጄሪያ መከላከያ ሚኒስትር መሐመድ ባደር እንዳስታወቁት ከሆነ እቅዱ ተከታታይ ወታደራዊ ይዞታዎችን በመውረር የቀጠናውን አለመረጋጋት ተከትሎ ተጨማሪ መፈንቅለ መንግስትን ለመከላከል ያለመ ነው ብለዋል። ይህም ህብረቱ ለረጅም ጊዜ ሲነጋገርበት የነበረውና የተጠባባቂ ኃይሉን ፋይናንስ በአደባባይ ሲያወጣ የመጀመሪያው መሆኑ ተጠቁሟል። የኢኳስ ኮሚሽን ክልላዊ ቡድን ፕሬዚዳንት አማር አልዩ ቱሬ በበኩላቸው እንደገለጹት ከሆነ ከመቼውም ጊዜ በላይ በበለጠ የጸጥታ ችግርን ለመፍታት ወሳኝ ወቅት ላይ እንገኛለን ሲሉ አባል ሀገራት ጦሩን እንዲደግፉ አሳስበዋል። እንዲሁም ያቀረቡት ሀሳብ በቀጣይ በሚካሄደው የክልል ርዕሰ መስተዳደሮች የመሪዎች ጉባኤ ላይ እንደሚታይም ገልጸዋል። በምዕራብና መካከለኛው አፍሪካ የሀገረ ሸው መፈንቅለ መንግስት አራት ሀገራት ወታደራዊ መንግስታት እንዲተዳደሩ እያደረገ ሲሆን መፈንቅለ መንግስት ያስተናገዱት ማሊ፣ ቡርኪና ፋሶ፣ ኒጀር የከፋ ደረጃ ላይ ደርሰዋል የተባለው ሲል የዘገበው አፍሪካ ኒውስ ነው። ኢራን ፕሬዝዳንታዊ ምርጫ በዛሬው ዕለት እያካሄደች ውላለች። ሀገሪቱ ከወራት በፊት በድንገተኛ ሄሊኮፕተር አደጋ የቀድሞ ፕሬዝዳንቷን ኢብራሂም ራይሲን ማጣቷን ተከትሎ በዛሬው ዕለት አዲስ ፕሬዝዳንት ለመምረጥ ኢራናውያን ድምፃቸውን ሲሰጡ ውለዋል። ኢራናውያን በየምዕራባውያን ማዕቀብና ጫና የበረታባት ቴህራንን የያዘችውን አቋም ማስቀጠል እንደሚችሉ ላመኗቸው እጩዎች ድምፃቸውን ሊሰጡ ይችላሉ ነው የተባለው። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባርማዶ መረጃችን ነው። ኢራን ፕሬዝዳንታዊ ምርጫዋን በዛሬው ዕለት ስታካሂድ ውላለች። ሀገሪቱ ከወራት በፊት በድንገተኛ ሄሊኮፕተር አደጋ ፕሬዝዳንቷን ማጣቷን ተከትሎ በዛሬው ዕለት አዲስ ፕሬዝዳንት ለመምረጥ ኢራናውያን ድምፃቸውን ሲሰጡ ውለዋል። በመካከለኛው ምስራቅ ሀገራት የእስራኤልና የሐማስ አጋሮች የሆኑት እንደ ሊባኖሱ ሂዝቡላህ የሽብር ቡድን ጨምሮ በሌሎች ታጣቂ ቡድኖች ከፍተኛ ውጥረት ውስጥ ባለበት ቀጠና ኢራን በድንገት ከወራት በፊት ፕሬዝዳንቷን ማጣቱ የወቅቱ አነጋጋሪ ክስተት ሆኖ የነበረ ቢሆንም ሁለት ወር ባልሞላው ጊዜያት ውስጥ እጩዎቿን በመመልመል ዝግጅቷን ጨርሳ ፕሬዝዳንታዊ ምርጫ አስጀምራለች። በዚህም የተነሳ ኢራናውያን ኢብራሂም ራይሲ በሄሊኮፕተር አደጋ መሞታቸውን ተከትሎ አገሪቱን በቀጣይ ይመራሉ ተብለው የታመኑ አራት እጩዎች ተመርጠው ድምፃቸውን መስጠት ጀምረዋል። የህዝብ አስተያየት መስጫዎች ከጠዋት 2 ሰዓት የጀመረ ሲሆን እስከ እኩለ ሌሊት ድረስ ለህዝብ ክፍት እንደሚሆኑ ታውቋል። ምርጫው በእስራኤልና የኢራን አጋሮች ሐማስ በጋዛና በሊባኖስ ሂዝቡላ መካከል ባለው ጦርነትና የኢራን የኒውክሌር መርሃ ግብር በፍጥነት እየገሰገሰ ባለው ምክንያት በምዕራቡ ዓለም ላይ ጫና በማሳደሩ ቀጠናዊ ውጥረቱ እየተባባሰ ከመምጣቱ ጋር ተያይዞ ነው ተብሏል። ምርጫው በእስላሚክ ሪፐብሊክ ፖሊሲ ላይ ትልቅ ለውጥ ያመጣል ተብሎ ባይታሰብም ውጤቱ ግን ከፈረንጆቹ 1989 ጀምሮ በስልጣን ላይ በነበሩት የ85ቱ የኢራን ከፍተኛ መሪ አያቶላ አሊ ካሚኒ ተተኪነት ላይ ተጽዕኖ ሊያሳድር ይችላል ተብሎ ይጠበቃል። ካሚኒ በኢኮኖሚ ችግርና በፖለቲካዊና ማህበራዊ ነጻነት ላይ በተፈጠረው ህዝባዊ ቅሬታ የተነሳ የተፈጠረውን የህጋዊነት ቀውስ ለማካካስ ከፍተኛ ተሳትፎ እንዲደረግ ጠይቀዋል። የእስላሚክ ሪፐብሊክ ዘላቂነት ጥንካሬ ክብርና መልካም ስም በሰዎች መገኘት ላይ የተመሰረተ ነው ሲሉ ካሚኒ ድምፃቸውን ከሰጡ በኋላ ለመንግስት ቴሌቪዥን ተናግረዋል። ከፍተኛ ተሳትፎ የግድ አስፈላጊ ነው ሲሉም የሃይማኖት ጠቅላይ መሪው አክለዋል። የድምፅ ቆጠራዎች የመጨረሻ ውጤት በሁለት ቀናት ውስጥ ብቻ ይፋ ይሆናል ተብሎ ይጠበቃል። ምንም እንኳን የመጀመሪያው የድምፅ ቁጥሮች ቶሎ ሊወጡ ይችላሉ፣ ባዶ ድምፅን ጨምሮ ማንም ተወዳዳሪ ቢያንስ ከ50% በላይ ድምፅ ቢያሸንፍም እንኳን የሁለተኛ ዙር ምርጫ ይካሄዳል ነው የተባለው። ከቅርብ ዓመታት ወዲህ በኢራን ውስጥ
በአብዛኛው የለውጥ አራማጅ ቡድን ይደገፋል ነው የተባለው። በኢራን ውስጥ የሚንቀሳቀሱ የፖለቲካ ተንታኞች እንዳስታወቁት ከሆነ በአጭር ጊዜ ውስጥ እየተካሄደ ያለው ፕሬዝዳንታዊ ምርጫ፣ የምርጫው ዝቅተኛ መሆንና የህዝብ ቁጥር ማሽቆልቆል የስርዓቱ ህጋዊነት መሸርሸርን ያሳያል ሲሉ ተችተዋል። ራይሲን ወደ ስልጣን ባመጣው በፈረንጆቹ 21 በተካሄደው ምርጫ 48% መራጮች ይሳተፉ ሲሆን ከሶስት ወራት በፊት በተካሄደው የፓርላማ ምርጫ ደግሞ የመራጮች ቁጥር 41% ዝቅተኛ መሆኑን ዘገባው አስታውሷል። አያቶላ አሊ ካሚኒ በከፍተኛ የመንግስት ጉዳዮች ላይ ሁሉንም ውሳኔዎች ስለሚነገሩ ቀጣዩ ፕሬዝዳንት በኢራን የኒውክሌር መርሃ ግብር ላይ ምንም አይነት ትልቅ የፖሊሲ ለውጥ ያመጣል ተብሎ አይጠበቅም ነው የተባለው። ሆኖም ግን ፕሬዝዳንቱ የመንግስትን የዕለት ተዕለት እንቅስቃሴ ይመራሉ፣ እንዲሁም የኢራን የውጭና የውስጥ ፖሊሲ ቃና ላይ ተጽዕኖ ሊያሳድሩ ይችላሉ ተብሏል። ምክንያቱም አሁን እየተካሄደ ያለው ፕሬዝዳንታዊ ምርጫ በካሚኒ ቤት እጩዎች ጋር የተጣጣመ ከስድስት የሃይማኖት አባቶችና ስድስት የህግ ሊቃውንት ያቀፈ ጠንካራ ጠባቂ አካል እንደሆነ ታውቋል። በሀገሪቱ ለፕሬዝዳንታዊ ምርጫ ከ80 በላይ ተፎካካሪዎች ቢቀርቡም በሀገሪቱ ጠቅላይ የሃይማኖት መሪ አያቶላ ካሚኒ ኡንታ ስድስት ብቻ ለፕሬዝዳንታዊ ምርጫ እንዲወዳደሩ ተመልምለው የነበረ ቢሆንም ሁለቱ ገና ከጅምሩ ራሳቸውን ማግለላቸው ታውቋል። ሁለቱ እጩዎች ከምርጫው ራሳቸውን ማግለላቸውን ተከትሎም ኢራናውያን ዛሬ ድምፅ የሚሰጡት ለሶስቱ ወግ አጥባቂና አንድ ለዘብተኛ እጩ ነው። የፓርላማ አፈ ጉባኤውና የቀድሞው የኢራን አብዮታዊ ዘብ ኃላፊ መሐመድ በከር ካሊባፍና የቀድሞው የኒውክሌር ተደራዳሪ ሳይድ ጃሊል ከአያቶላ ካሚኒ ጋር ቅርበት ያላቸው እንደሆኑ ታውቋል። ብቸኛው ለዘብተኛው እጩ መስዑድ ፔዜሽኪያን ሲሆኑ ኢራን ከአሜሪካ ጋር በፈረንጆቹ 2015 ወደ ተፈራረማቸው የኒውክሌር ስምምነት እንድትመለስና ከምዕራቡ ዓለም ጋር ደግሞ መቀራረብ እንድትጀምር አደርጋለሁ ሲሉ ቀስቅሰዋል። አያቶላ ካሚኒ ከአሜሪካም ሆነ ከምዕራቡ ዓለም ጋር ምንም አይነት ግንኙነት ያለው ግለሰብ ለፕሬዝዳንትነት መወዳደር አይችልም ሲሉ ቀደም ብለው መናገራቸው የሚታወስ ነው። በፈረንጆቹ 2015 ኢራን ከስድስት የዓለም ሀያላን አገሮች ጋር የገባቸውን የኒውክሌር ስምምነት ካቋረጠች በኋላ ሶስቱ እጩዎች በመልካም አስተዳደር ጦት፣ በመንግስት ሙስናና ከ2018 ጀምሮ የተጣሉ ማዕቀቦች የሰንደቅ ዓላማውን ኢኮኖሚ ለማደስ ቃል ገብተዋል። አዲስ የሚመረጡት ፕሬዝዳንት የሀገሪቱን የኢኮኖሚ ችግሮችን የመፍታት ኃላፊነት አለባቸው። በኢራን ላይ ከዚህ ቀደምና በቀጠለው በአሜሪካና በምዕራቡ ዓለም በተጣለ ማዕቀብ ምክንያት የሚከሰቱ ኢኮኖሚያዊ ተግዳሮቶችን መፍታት ለአዲሱ አስተዳደር የስኬት መለኪያ ይሆናል ነው የተባለው። ለምሳሌ ቀድሞ ፕሬዝዳንት ራይሲ ወደ ስልጣን የመጡት ከሳቸው በፊት በነበሩት ፕሬዝዳንት ሐሰን ሩሃኒ የኢኮኖሚ ውድቀትና የኒውክሌር ስምምነት በመፍረሱ ምክንያት ተከትሎ መሆኑ የሚታወስ ነው። የሩሃኒ የሁለት ጊዜ የስልጣን ዘመን ውጤት በሁሉም ጉዳዮች ውድቀት ነበር። አገሪቱ ዜሮ የኢኮኖሚ እድገት አስመዝግባለች። ሪከርድ የሆነ የዋጋ ግሽበት በ60 ዓመት ውስጥ ከፍተኛውን መሆኑን ተከትሎ እንደሆነ ዘገባው አስነብቧል። በአሁኑ ወቅት በፕሬዝዳንታዊ ምርጫ ሶስት እጩዎች እንዲሳተፉ ተፈቅዶላቸዋል። ከእነዚህም ውስጥ በጣም ታዋቂው እጩ የወቅቱ የፓርላማ አፈጉባኤ መሐመድ ባገር ጋሊባፍ መሆናቸው ታውቋል። የኢራን ህገ መንግስት እንደሚለው ምርጫውን ለማሸነፍ አንድ እጩ ቀላል አብላጫ ድምፅ ማግኘት አለበት። ይህንን ውጤት ማንም ካላመጣ ከፍተኛ ድምፅ ባገኙት ሁለት እጩዎች መካከል ሁለተኛ ዙር ምርጫ ይካሄዳል ነው የተባለው። አሁን ያለው ምርጫ የሚካሄደው በህግ ከተደነገገው ከአንድ ዓመት ቀደም ብሎ እንደሆነ የታወቀ ሲሆን በሀገሪቱ ውስጥ ባሉ ያልተለመዱ ችግሮች ምክንያት የኢራን ጠላቶች በሀገሪቱ ውስጥ አለመረጋጋት እንዲፈጠር የሴራ ጥንስስ እየሰሩ መሆኑን ተከትሎ ለማክሸፍ የታለመ ነው ሲሉ የሩሲያ የኢራን የኢኮኖሚና የህግ ትብብር ማዕከል ተወካይ አባስ ማርዛይ ጋዚ ተናግረዋል። በኬንያ በድጋሚ ለተቃውሞ አደባባይ በተገኙ ሰዎች ላይ የሀገሪቱ ፖሊስ ህግ የማስከበር ስራ መስራቱ ተገለጸ። የኬንያ ፖሊስ በዋና ከተማዋ ናይሮቢ ተቃዋሚዎች አደባባይ በመውጣት በመንግስት ላይ ቁጣቸውን ለመግለጽና ቀደም ሲል በተደረጉ ህዝባዊ ተቃውሞዎች ላይ ለተገደሉ ሰዎች ሀዘናቸውን መግለጻቸውን ተከትሎ የሀገሪቱ የጸጥታ ኃይሎች ተቃዋሚዎችን ለመበተን አስለቃሽ ጭስ መተኮሳቸው ተመላክቷል። ከዚህ ጋር ተያይዞ ተቃዋሚዎቹ ወደ ፕሬዚዳንቱ ቤተ መንግስት የሚወስደውን መንገድ መዝጋታቸው ታውቋል። የሀገሪቱ ፕሬዚዳንቱ ዊሊያም ሩቶ ህዝብን ያስቆጣውን የታክስ ማሻሻያ ውድቅ ማድረጋቸውን ያስታወቁ ቢሆንም ዛሬም በከተማይቱ በርካታ ንግድ ተቋማት ባደረባቸው ስጋት ሳይከፈቱ መቆየታቸው ተመላክቷል። ከናይሮቢ በተጨማሪ ሞምባሳና ኪስሙ ተቃዋሚዎች አደባባይ ወጥተው የነበረ ሲሆን ፕሬዚዳንት ዊሊያም ሩቶ ውሳኔያቸውን ካሳውቁ በኋላ ተቃዋሚዎች ወደ ቤተ መንግስት እንመጣለን ሲሉ ተደምጠዋል። ተቃዋሚዎቹ ስልጣን የህዝብ ነው፣ ፕሬዚዳንቱም ለውሳኔ አርፍደዋል፣ አሁን ደግሞ የስልጣን መልቀቂያ ማስገባት አለባቸው የሚሉ መልእክቶችን በማህበራዊ ሚዲያ ላይ በስፋት ሲያሰራጩ ነበር።
የኬንያውያን የፋይናንስ ረቂቅ ኑሮ ያስወድብናል፣ የስራ እጥነት እጅግ በከፋበት ሰዓት ግብር መጨመር አይገባም፣ ተደራራቢ ግብር በቃን በሚል ተቃውሞ መጀመሩ አይዘነጋም። በወጣቶች በተመሩ የጎዳና ላይ ተቃውሞች ቢያንስ 20 ሰዎች ህይወታቸውን አጥተዋል የተባለው ዘገባው የቢቢሲ ነው። በመጨረሻም በዓለም አቀፍ ደረጃ ተባብሶ የቀጠለውን የአየር ንብረት መዛባትን ለመቋቋም በሰው ሰራሽ አስተውሎት ሙከራ እየተደረገ መሆኑ ተገለጸ። የጎርፍ የድርቅና የሰደድ እሳትን የሚያስከትሉ አስከፊ የአየር ንብረት ለውጥ ክስተቶች ከጊዜ ወደ ጊዜ መባባስ ለዓለማችን አሳሳቢ ሆኗል ተብሏል። ጉዳቱን ለመቀነስ ሰው ሰራሽ አስተውሎት ወይም አርቲፊሻል ኢንቴሊጀንስ ሙከራ እየተደረገ መሆኑ ተመላክቷል። የአፍሪካ ቀንድ በተለይ ለከባድ ዝናብ የተጋለጠ ሲሆን ይህ በአካባቢው ከፍተኛ የሆነ ጎርፍ መጥለቅለቅ፣ የኑሮ ውድነትና ህይወትን መቅጠፍ ጨምሮ እያስከተለ መሆኑን ይፋ የተደረጉ መረጃዎች ያስረዳሉ። ይህንን ክስተት ለመቀነስ ሳይንቲስቶች ሰው ሰራሽ አስተውሎት ወይም አርቲፊሻል ኢንቴሊጀንስ የጠቀሙ መሆኑ ታውቋል። የአየር ንብረት ለውጥ ይበልጥ እየጠነቀረ በሄደ መጠን በአህጉሪቱ ውስጥ ያለው የከፍተኛ የአየር ሁኔታ ለመተንበይ ሰው ሰራሽ አስተውሎት እያግዛል ነው የተባለው። የዓለም ምግብ ፕሮግራም አስተማማኝ የአየር ሁኔታ ትንበያ ስርዓትን ለማዘጋጀት ከኦክስፎርድ ከፍተኛ ምሁራኖች ጋር በጋራ እየሰራ መሆኑ አስታውቋል። በአፍሪካ ቀንድ የአየር ሁኔታን መተንበይ በጣም ከባድ ነው ያለው የዓለም ምግብ ፕሮግራም ምክንያቱም ተለዋዋጭ ባህሪ ስላለው ነው ብሏል። በአሁኑ ወቅት የሙከራ መርሃ ግብሩ እንደ ኬንያ ባሉ የአፍሪካ ቀንድ ሀገራት የሰራ ሲሆን በሰፊው አካባቢያዊ ሙከራ ለማድረግ እቅድ መያዙ ነው ሪፖርቱ የሚያመላክተው። በሰው ሰራሽ አስተውሎት የአየር ሁኔታ ትንበያ የ48 ሰዓታት ማስጠንቀቂያ በአደጋ ላይ የሚገኙትን በጽሁፍ መልእክት፣ በኢሜልና በራዲዮና በቴሌቪዥን ስርጭቶች ጭምር አስቀድሞ ማስጠንቀቅ ይቻላል ነው የተባለው። የተወደዳችሁ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ ሰኔ 21 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ የምሰናበታችሁ የምሽቱን ዜና በመምራት ከመላው ስቱዲዮ ባልደረቦች ጋር በመሆን አብሬያችሁ የቆየሁት ብራንሽት ነበርኩ። ጤና ይስጥልኝ።